ትልቅ ሰርፕራይዝ አለኝ። አቤት አቤት፣ እናቴ አቤት አቤት አቤት። እንደምታዩት ስንት ቆይ ልበላው ነው። አንቺማ ይሄን ካበላውሽ ልክ ፍየሉ ልቱ ነው የሚወቀው። የፍየል ምላስማ አበልያትም ቢያንስ ጭንቅሽ። ኧረ ተይ ከዚህ ልስጥሽ መሰለኝ። ከዚህ ያአላህ ከወንጀል አስዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን። ሰላም አለይኩም፣ እንዴት ናችሁ? ሰላም ናችሁ? ዛሬ እንግዲህ ለእናቴ ትልቅ ሰርፕራይዝ አለኝ። አቤት አቤት እናቴ አቤት አቤት አቤት። እንደምታዩት ስንት ቀኗ እንግዲህ በዚች ቢጃማ ናት። ወይኔ እኔ ቤት መታ ተጨነቀች። ሰርፕራይዙ ምንድን ነው ልትሉ ትችላላችሁ። ቢጃማ አቤት፣ ይኸው አረ አቅርቢበት። ሬቨር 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 ውስጤ ወላሂ። አንቺ ማሻላ አምቴ ልትቀራ ነው አሁን። አምቴ ባከየሽም ትቀራለሽ እንዴ? ረበል ወረበል ወረበል እናቴ፣ ወይ ወይ ወይ። እስቲ አዎ፣ እስቲ ማች ናቸው። በነገራችን ላይ ብጃማይቶች እና ያረኩላት የወጣቶቹ ናት። ይኸው ብርቅርቅ ያላት ናት የወጣቶቹ። ይሄንን እኮ ሙሰክና ራሱ ገስታጠቀ እዚህ። እስቲ አይ በቃ እችን ልበሻት፣ አሰፍቻት አለኩ። እስቲ ወግዱ እናንተ፣ እዛ ፀጉራችሁን ተፈቱ። የለ እናቴ ልበሻት፣ እችን አሰፍቻታለሁ። ስትሆናሽ ያለ አትሆንሽ። አዎ አሰፍች እኮ ነው። ምን አውቃለሁ፣ ላንቺ ይሆናል ይሄ የተሰራው። እንችንችማ ልበሻት። ተነሽ ቆሚ፣ ለበስ አድርገት። እሬ ብሉ። እሷ ደግሞ እኮ ሰው ያሰፋላት አትወድም። ይህን እንደዚህ አድርገው ምንችክችክ አድርገው ይሄ ቆራጣ ትላለች። አሁን አትወድም። ቁርጥ ቁርጥ ያለች ናት። ለወጣቶች የተሰራ ናት። እሷ ደግሞ በዚህ ብቅ ያለውን በጣም ብቅ ያለውን ነው የምትወደው እናቴ። አይዮ እንቺ ለበሳል። ዝም ብለሽ ደረብ አድርገሽ አንተ አባውዲ ሂድ፣ ውጣልኝ ውጣልኝ። እዛ እዛ በቃ አሁን የሰው ወሬ መስማት ጀመሩ። አየሻቸው? አንድ ላይ ነው የማደርጋቸው። አየሽ? እስቲ አዩ ሬቤሌው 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 አጀብ አጀብ። እርጅና ወይኔ እናቴ እርጅና። አጀብ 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 አጀብ። ስታረገው ያምራል። ጎይቷን ጉፍታ አዙረው በወይኒ ነው። ሬቤሌው ቆንጆ ነው እኮ በወይኒ የሚባለው ብጃማ ነው። እና እንዲህ አድርገን አልፍ ስላል እኔ ለምን አበር? እሷ እኮ አትበላም። እሷ አጥንት መች ትወደልኝ? አይው አንተ አባ ውዴ ልበላ ነው አሁን? አጥንት ልበላ ነው ማለት ጭንቅላት እዚህ ቤት የሚወድ የለም። እኔ የፍየሊቷን ምላስና ጭንቅላት ዛሬ መብላቴ ነው። ተመልከቱ። ይው አንተ ምን ነው ልበላ ነው? እች እኮ ፍየል ነች። እና ይው ቆይ ቆይ ልበላው ነው። ዛሬ ይሄን ከበላው ከለስ ልፍለፋ ጨምርኩ ማለት ነው። አንቺም ልበይ ባለው ነው። አንቺማ ይሄን ካበላውሽ ልክ ፍየሉ ልቱ ነው የሚወቀው። የፍየል ምላስማ አበልያት ነው። ቢያንስ ጭንቅላት እንዲኖርሽ ጭንቅላት ልጨምርልሽ። ለንፍጡ ልስጠው? ሀንፍጡ ላይ ካፍንጫው ላይ ይኸው። ኦሆ ኧረ በልቷል እሱ ራሱ የሆነ ነገር አጉሯል። ያዝ አንተ ዋጠው ዋጠው። አይኑስ አይኑ አንቺ አይኑን አውጥተሻል። አይኑ ጋር አይሆንም ነበር። ይሄ ደግሞ ምንድን ነው የሚባለው? እናቴ ልስጥሽ? ኧረ ተይ ከዚህ ልስጥሽ መሰለኝ። ከዚህ
እናቴ ድሮ ማትወድም በነገራችን ላይ አንተ ትበላለህ ዳውድ ይህንን ቪዲዮ ቢያይ ልጆችን አቤት ከአሁን በኋላ ጭንቅላት ሲመጣ ማለት ነው። የለም ይታረዳል፣ ስተ ጭንቅላቱ ነው የሚበላ። በቃ ልጅሽም ጀመረ መሮጥ። አቤት የፍየል ጭንቅላት እንዲህ ያደርጋል። አምቺ ደግሞ ውስጧ እኮ ነው። ያዥ አንቺ፣ ተይ ጥርሱን ልበይ ነው። ያዥ ልስተሽ፣ ቆይ ቆይ፣ አምቺ ቆይ ይብላሽ። አዩ ቆይ ጥርሱን ብላው። ሰው ስንባል ግን የሰው ጅብ ነን። ያው አርደን አጥፍተን ነው የምንበላው። አሁንማ አህያንም ጀምረናል። በነገራችን ላይ ያልነገርኳችሁ አህያ 5000 የነበረው አህያ 13000 ብር ገብቷል። እናቴ እያለችኝ እንዳውም ወንድ ወንዱ በጣም ወንድ አንተ ማን ጠቅጥቅ አለ? ዋጥ ዋጥ አድርግ። ስሙ አንቲ ይሄ አህያ ወንድ ወደሌ ወደሌው የለም። ሴት ሴቷ ርካሽ ናት አሉ። ወደሌ 13000 ብር እንግዲህ 40000 ብር 50000 ብር ሊገባ ነው። ማነው እንደ በሬ ስጋ። በነገራችን ላይ ወደ ውጭ የላከ ነው። አንድ ድርጅት ተከፍቷል ወደ ቻይና ኢንቨስት እያደረገ ነው። እሱ ነው እያረደ እንትን እያደረገ ስጋዎቸውን። በነገራችን ላይ እስተኮቴያቸው አይቀርም፣ እስተግራቸው አይቀርም አሉ የሚላኩትና ለዛ ነው አየ ጨምረውና። እኛ እንግዲህ ፍየላችንን ደግሞ እስተ ጭንቅሏ። አቤት አቤት፣ ወይኔ የኔ ልጆችም ይፈልጋሉ። ሌላውን ሀዋ በልታ ነው ስጋው። ኧረ በልት በልታሁን ግን ውፍረት የሚባል እስተውን አልጀምረም። መብላት ጀምራለች ግን ባለፈው አትበላም ብያችሁ ነበር። አሁንማ ያረሰም አይችላትም እኮ አረ ሸመተ ያረሰም አይችላት። ይኸው ይዘናል ይዘናል። ሰባት ቀኑ እሷ ስምንት ቀን ሊደርሳል። የምኑን የልጁን ሀቂቃ በዚህ በጭንቅላት ላውጣ። እና ነገ ነው ሀቂቃው የሚወጣው። እና አባቴ ሳይሄድ አነግርኝም ነበር። እና አባቴ ሳይመጣ ሀቂቃ ይወጣል። ምን ነው ከስምንት ቀን ካለፈ አይወጣም። ሀቂቃ አይደረግም። ያኔ ሀቂቃማ ይደረጋል። ችግር የለውም። ኧረ ተሰባስበን ነው የምናወጣው። ምን ምንድን ነው የሚደረገው? ለምስኪን አርደን ሁለት ፍየል። ኧረ እባክህ ምን እያወራሽ? ሀቂቃ ወንድ ልጅ ሁለት ፍየል ነው። ትችላለህ አለህ ማለት ምን አለኝ? አንቺ ሀብታምና አሁን ትልቁን እንትን ስጭኝና ይሄንን እየከተከትኩ ልብላ። ትልቅ ገረድ ያስፈልግኝ በካሜራ ጀርባ። ምን ማለት ነው? አዮ ልጅሽም አለፈችበት። ቆይ ምላሱን ጭራሽ። ኧረ ምላስ ህፃኖች የማይበሉ